ፈራው ፈራው የናንተን ትላንት በክፋት ጥላቸው ሙልታችሁ የናንተን ትላንት በተንኮል ቂም በቀል በሸራጭቃችሁ የናንተን ዘመን እንዳይሆን አርጋችሁ የኔን ጭቅላዋን የረጋነት እድሜ የመፈንጠዤን አቧራ ቡኜ ውሃ መራቄን የነጋ ተስፌን ይኸው አጨለማችሁ። ታዲያ የተፈጠረውን የህይወት ምስቅልቅል በአይኔ እንዲህ እያየው የነገዬ ተስፋ ደብዝዞ ጨልሞ ከመንገድ ከቀረ ከቱ እንዴት አልፍራ በጨቅላ አእምሮዬ ይህንን እያየው አቅም ስለሌኝ ፈራሁኝ እላለሁ ፈራሁ። ያኔ አባቴ አጎቴ ወንድሜ አክስቴ አያት ቅድመ አያቴ አንድ ላይ ሆነው ልደቴን ሲያከብሩ በፍቅር አጅበው የዘመን መብራት ሻማዬ ተበርቶ ፈንጥዤ እንዳልነበር ደስታ ሁሉ በስ እርስ በርሳችሁ ምን እንዳጋጣችሁ ምስጢሩ ሳይገባኝ ምክንያቱን ሳያውቀው ከፊቴ ሳጣችሁ ፈራው አሁን ፈራው ብቸኝነት ዋጠኝ የአይን ዛሬ ጠላው እንባ ተናነቀኝ። ታዲያ ማን ልውቀስ ማን ነው ጥፋተኛ ታዲያ ማን ልክሰስ ማን ነው ወንጀለኛ አባቴ አጎቴ ወንድሜ አክስቴ አያት ቅድመ አያቴ ማን ነው ተጠያቂ ማን ነው ተጠያቂ ለዛሬ ፍርሃቴ ለነገው ስጋቴ እናም ፈራው ፈራው የልጅነት ሳቄ ፊቴ ላይ ደብዝዞ ሰውነቴ ትሎ ሀሳቤ ደንዝዞ ትምህርት ቤት አልሄድ ቡሴን አዝዬ ፈራው ተመልሼ ባጣቸውስ ብዬ አዎ ፈራው። እናም ለምንድን ነው ወገኖቼ ለምንድን ነው ወንድሞቼ ለምንድን ነው አባቶቼ ለእናታችሁ ስሙ ህፃና ሳትሉ በቀልን ትታችሁ ይቅር ተባባሉ በልጅ የሚጨክን አንጀት ከሌላችሁ ከፍርሃት አስጥሉኝ ታርቁ ባካችሁ ከፍርሃት አስጥሉኝ ታርቁ ባካችሁ ታርቁ ባካችሁ ታርቁ ባካችሁ ታርቁ ባካችሁ።